يتوبيا يودفيت الدل يا مراو بيتشال اللم ينانتم نو بلو لقامو لقراجو لانواكو لصوماليو لتقريو ماقربنا باعند النتونو يشجن اقر متالقنو جن يا مراون الكيت لتالق يميشلو فانو بيتشانو فانو بيتشانو كاس بكاس ترو نقر ترو يسمعوت نقر يفانو نكس كاسي يبوليتكا سوليوشن كالمتا بستكر ما يقوم معهم يمرابا قروش تقبلو تال إركنا سلام يورد بلو يمينا قروت من دلنو لراسا شوتكم سيلو يج آقر تاريكاو يونج بأفريكا درجة بهز بزات ولتن يون درجة يازج آقر لو دفتو بتام تنكرا إيكونومي لمسارات باتي متشل آقر مفرارس لباتم يميلا قوام اللاشو كراسا شوتكم عنصار سيوت مارتنو نقرقن كيتوبيا هزبتك معنصار سيوت مجمّر يا مكراكر يا اللبت مواقات يا اللبت متاقل يا اللبت عندنا تماتنا كر يا اللبت هزبونو يا مرا هزب عقاروشن بعلافينت إنه بتتعيك إنه إتوبيا لما تادر كفلوك يا مرا هزب متادر اللبي مكنياتهم يا مرا هزب يمفلقو فتنو يا مرا هزب يمفلقو بكل ناس منورنو يا مرا هزب يمفلقو ديموكراساو يون سرعات اندي مسارتنو يا مرا هزب يمفلقو هقا منقصو اندي كايرنو النازي يقولو لما عدرق عمرا مهونا يصفلقم سباوي فترة مهنو بيتوبياوينت نامنا اللن بعدوا نامنا اللن كان عدوا يهلوم إتوبياوين وتيت يتقل وتيت مهنون آمنا اللو نقرقن عدوان لما تادق يمنشلو سباوي مبوتوش نكبرو كان تليسن سراب كانو سباوي مبوتوش دقمو آماراونا ليتو عاي قدير لما آماراو يتشف شف يا أمراو سباوي مبوت قال تكبرا اندي تلونا يا رومو لكبر يمنشلو اندي تلونا يا قراجو يتقريو لكبر يمنشلو بلما تايقن نور بالنار آهون ياللبن الجيك بتام يميزاقن الفتنة مجمّريا قد ما هوني تاوش قوالو عندو قد ما هوني تا يا أبي يا أحمد يجمّرون طور باش قوي ما قوم على بس بمره ولاي عندو سنو ولتنياو يا بتدقى قامين دقلس كوت يا أبي يا أحمد طور بيروي طور هذا اللي بنا قراش اللي أقرا كف طور هذا اللي مكو يا أبي يطور بيانو يمتارو يا أبي يطور كاميراو كل الموتات هذا اللبت كما توشي يمانسو وقنو تشاكين يبوليتك أسرعي نوشونوال النسو مفتاتين ورباتشوال إبس المس كاميراو كل طور سراويت وموتات هذا اللبت يا أبي يطور سراويت يتاسروا توقنو تشاكين باسكوية مفتات هذا اللباتشو يشغل منقس من مساتين ورباتها يشغل منقس سل بيهراو ياندلنت يشغل منقس مارتينو مكنياتهم بزونا قروج سرعات ورلد سلوانا هكا منقصو مكايرا اللبت يالا مادرق إثيوبيا يمنقص سرعات مروات زو ارسو ورسون دايب بالا لمارق عقل قلوت اندي كتل يه عقر عقفيونا ياندلنت يشغل منقص اندي مسارت تناسلنا تكبراتشو يهب ريدو بيتسابوچن نادماجوش بوقتو يهاجراتشن قدالا اندن وعين دو ترولو يكادمو يالن بانك يكونامي عماكاري يهونوتن دكتر أكلوك بيراراني زن كربنال كدكتر أكلوك بيراراغا يهتو عيين انكو يالن يهبروغرام وزيغا چابتا ما سفاني يسكو يهتاچن فتسامي عبراتشن دتكو يوب أكبروت قابزالو تناسلن دكتر أكلوك اندم سنبتو انكوان بدقامي تغنانيان بتاما مسغنالو توابتامو مشم يهاجراتشن هنيتا بتاما እንቅልፍ የሚነሳነው በጣም በጣም የሚያሳዝን ሁኔታ ነው ያለው እና በጣም ደስ ይለኛል ካንተ ጋር መወያየት ከልብ አመሰግናለሁ ዶክተር አክሎክ እንግዲህ በተደጋጋሚ በተለይ በስልጣን ላይ ያሉት ሰዎች እስካልተወገዱ ድረስ ይሄ ስርዓት እስካልተወገደ ድረስ ዛገር ላይ ያለው ችግር በተለይም ያማራ የህሉና ትግል ያማራ የህሉና ስጋት እንደማይቀርፍ ደጋግመው ሲገልጹ የነበረበት ሂደት አለ በቅርቡ እንግዲህ ከ15 ቀን በፊት በመራው የተፈጸመውን ጭፍጨፋ በሌሎችም አካባቢዎች የተፈጸሙ ጭፍጨፋዎችን መሰረት አድርጎ አልፎ አልፎ የሚወጡ መረጃዎችንም በአገዛዙ በኩል አይተው እንዳላየ መሆኑና እንደውም ለምን ተነከ
ጫካን የሚል እንቅስቃሴ አዲስ አበባ ውስጥ ያለው አሜሪካ ኤምባሲ በመራው የተፈጸመውን ጭፍጨፋ ከጉትጎታ በኋላ በተለይ በተወሰነ ደረጃ ጭፍጨፋውን የፈጸሙ ለፍርድ እንዲቀርቡ ምርመራ እንዲደረግ ገለልተኛ ወገኖች ወደዛው እንዲሄዱ ጥያቄ አቅርቦ ነበር። ያንን ተከትሎ እንግዲህ የሚደርስበት ወቀሳ እንዳለ ሆኖ ዛሬ ከዘገየም በኋላ የኢትዮጵያ ሰብአዊ መብት ኮሚሽን እጅግ የሟቾችን ቁጥር አሳንሶ ሪፖርት አውጥቷልና በአጠቃላይ በመራዊና በሌሎችም የአማራ አካባቢዎች እንግዲህ መንግስት ወታደር ሚላቸው የመከላከያ ሰራዊት ብሎ ለመጥራት ስማቸው የሚያሳፍር ጨፍጫፊ ሰራዊት አሰማርቶ የአማራ ላይ የዘር ማጥፋት እየፈጸመ ነው። ይሄንን የሚያሳዩ የቪዲዮ ማስረጃዎች ጭምር እየወጡ ያለበት ሂደት አለና ሁኔታውን ሂደቱን እንዴት እየተከታተሉት ነው? ከኮሚሽኑ ሪፖርት ጀምሮ ሁኔታው እንዴት ያዩት ነው? በጣም አመሰግናለሁ ወንድሜ አቶ ሀብታሙ ታዳሚዎች። በኢትዮጵያ ውስጥ በተደጋጋሚ ለማሳየት እንደሞከርኩት በተለይ ካንተ ጋር በማድረገው ውይይት በኢትዮጵያ ውስጥ ያለው ዘረኛ ብሔርተኛ፣ ጠባብ ብሔርተኛ፣ አምካኝ የሆነ ስርዓት ነፃ የሆኑ ተቃውሞችን አይፈቅድም እና የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን ዘገባ አይቻለሁ። ያለው ሁኔታ በሀቅ ለመናገር እንደማይችል አምናለሁ፣ አውቃለሁ። ልክ የዳያሎግ ኮሚሽኑም ምንም የፈለገውን አይነት ውይይት ቢያደርግ መሰረታዊ የሆነ ለውጥ ያመጣል ብዬ እንደማልገምተው ሁሉ የሰብአዊ ኮሚሽኑም ያደረገው ያቀረበው መረጃ የፖለቲካ መረጃ ሆኖ ነው ያገኘሁት። ምክንያቱም የአሜሪካ መንግስት ለመጀመሪያ ጊዜ በመራዊ የተካሄደው እልቂት እጅግ በጣም አሳሳቢ ነው፣ ነፃና ገለልተኛ የሆነ ወገን ምርመራ ማካሄድ አለበት፣ በተጨማሪ ደግሞ ጭፍጨፋውን ያካሄዱት ግለሰቦች፣ ኃላፊዎች በሕግ መከሰስ አለባቸው፣ መጠየቅ አለባቸው ብሎ ያወጣውን ወተር ዳውን ነው ያደረገው፣ ዝቅ አድርጎታል የሚል ግምገማ ነው ያለኝ። ምክንያቱም የተጨፈጨፉት ወገኖቻችን አቶ ሀብታሙ አንተም እንደምታውቀው ሌሎችም እንደሚያውቁት ሌላው ቀርቶ ነፍሰ ጡር የሆነች ሴት ተገላለች። እንዲሁ ቁጭ ብለው ሰላማዊ የሆኑ ግለሰቦች በአንድ ቦታ የተሰበሰቡትን ጨፍጭፈዋቸዋል። ሕፃናት ሙተዋል። የዘጠና ዓመት ሽማግሌ ተጨፍጭፈዋል። ስንት ጉድ ነው ያየ ነው። ስለዚህ ይሄ ቁጥሩን መቀነስ ሰብአዊ ኮሚሽኑ ሀቁን እንዳለ የተጨፈጨፉ ግለሰቦችን በሚመለከት ነዋሪዎችን በመጠየቅ ሌሎች ዘገባዎችን በማመሳከር ስንት ወገኖቻችን እንደተጨፈጨፉ ሙሉ በሙሉ ሊያቀርበው ይችል ነበር። ወይም ደግሞ ቢያንስ ብዙ ወገኖቻችን ተጨፍጭፈዋል ብሎ ቢናገርና በኃላፊነት መጠየቅ ያለባቸው ለጭፍጨፋው ኃላፊነት የሚወስዱ ግለሰቦች በሕግ መቅረብ አለባቸው ቢል ጥሩ አመለካከት ሊሆን ይችል ነበር። ነገር ግን ቅድም እንዳልኩት ወተር ዳውን ነው ያደረገው፣ በጣም ዝቅ ያደርገዋል። ምክንያቱም ጫና አለበት፣ የአብይ እጅ እንዳለበት እገምታለሁ በበኩሌ። ያው ከዚህ ቀደም እንግዲህ በተለይ በአማራ ክልል በድሮን ጥቃት መፈጸሙን ሕፃናትና ሴቶችን ያገዛዙ ወታደሮች መድፈራቸውን ቅድሚያ ሪፖርት አውጥቶ ነበረ። ሰላማዊ ሰዎችን እያወጡ ከሆስፒታል ከቤት ውስጥ መግደላቸውን ከሆስፒታል አውጥተው ያደረሱበት አልታወቀም በሚል ነገሩን ሸፋፍነው በተወሰነ ደረጃ ከሆስፒታል ጭምር ቁስለኞችን እያወጡ የጨፈጨፉበትን እርምጃ ለማድበስበስ የተሞከረበት ሪፖርት ነበር። ያንን ተከትሎ እንግዲህ የአብይ አህመድ አስተዳደር ኮሚኒኬሽን ሚኒስቴር የተባለው መግለጫ አውጥቶ ሰብአዊ መብት ኮሚሽኑን ያጣጣለበት ሂደት አለ። አሁን መራዊ ላይ እንግዲህ ጥር 20 ቀን ነው ይሄ ግፍ የተፈጸመው። በወቅቱ እንግዲህ ቢያንስ በሆስፒታል አነስተኛ መረጃ እንኳን ከ157 ሰዎች በላይ ተጨፍጭፈዋል። ከ6 ዓመት ህፃን ጀምሮ እስከ 75 ዓመት አዛውንት፣ ነፍሰ ጡር ሴት፣ ህፃናት፣ ሴቶች ሳይል
كيه تانيو بيت كيه تسبسو بيت كفلي يجابو يشافوت منجر لمنجر ريس هود كوندا نبر شوت ينبرو سنعود عشان نبرو مرجع وتشين يمياسا يفيديو مسرجع كوت أبو هلانو كوميشنو جيك زعيتو بتدبس بس منجر أربعة مسويش بيتا تقلوا البلو لعوت ياوت تاو ريبورتنا كتون كماسان نسال فو بتككل زاي تفتح سامون درجيت يميجلس ريبورت على اللي ميوتاونا بريدا بكلس نزين ريبورتوش مسألة تادرجو أبيجي ناقدين وتشون غدي هنولو تشافا بنسو هلا يا درجو ياو يا بعريتوس كسكاسيوس منم نجارن دال تفتح منم نجارن دال هنا تدرجو مي درجن كسكاسيا لنا هن هل تتأياكي لما درج هنا تاوتشين غدي ب دبو غندرم ديو تمسه بريلو تشاك يا مرا كبويش ماهون زاريم سمين شو عالم كتما وستي يتفتح سموالو درجيتوش علونا بتكنا جمعن غدي نزين بتكبيو منغدي وكانان دياغنيو شافشافيو جلهج اندي كربو لمادرق ميدرقو ترات باكينا ووي بازيرا قد بطلاي بوچ امي جنيو انكسكاسي تغبيو انترات يادرقنا ووي آتو هالتام يابي منغ السلطان كياز بوحالا بتدقاقامي بيه بوتاو بولغا بسميشوا بغجام بولو بغندر بليروچن بوتاوش እጅግ በጣም የሚዘገነን የአማራ ተቆሪ ሆነ ጭፍጨፋ ተካሂዷል ይሄ ጄኖሳይድ ነው ይሄ ጄኖሳይድ ነው በደንብ የአንድ ብሔረሰብን ለይቶ የማጥቃት ዘመቻ እየተካሄደ ነው በድሮን በታንክ በሞርታር በልዩ ልዩ ቦታ መራዊ የሚሰጠን መረጃ ምንድን ነው የመራዊ سئل من دنيا ملك تنبلا متأيك على لبن يمراوي يجملا شفشفا يمياسايو باماراو لاي يمكايرو شفشفا بمنم ماينت ليابار راي مايشل شفشفا هونة تولو يمسرا بيكد يمسرا يابي عقزاز ملو بملو ياماراون هز هلونا مفوكاكر بكاساي هون ياماراون هلونا ملو بملو ليعتفى يتزقاج جسرات مهنو نمي أسايو سلازي مراوين عند تمساليت أوسلو على بوكولي يشقونا يلكيت تمساليتنو يهن كالكو بوهالا يهى أقزاز بمن ماينت يسواي كوميشن مهنا ليروش أكالات بمياكاربوت مرجالي يستكاكل البيال قمتن بباكولي اي استكاكلم يستكاكل كويمي تشيل سرعات الكيت بفنسوم أسفل لاجه للم بامارولا يمي كهدو الكيت يتوبيان يتفاتال لم أكبابيو إرغاتان ناسلام اي فترة من دوم هوكتن نو يبابا سيمي هد رهابن سرات النتن هقوت النتن يباب سوال يميل أمرار بنورنرو ترون أبر يلم لنور ما يشلم مكنياتون بامراولا يمي كايدو الكيت هنا تبلو أمراو سكاوندرس يغزاو يبلاو أغر يتون يستدادرو لبزوشي أمتات يبقال يهي أمرا حزب منبرك كاللبت وهم باريا هنو تغيجو هنو تنبرككو سباوي موتونن مرغتون تقبلو منورا اللبت عالياقن انبي كالا هون يهي بمراوية تكايدو الكت من دنو انجي فانون تدقفار لاتشو بميل مكنياتنو مكنياتا تستو سلاموي يهون عنديت ارغوزنات سيت انديت بلانو انجي فانون يمدقف حسان انديت بلانو انجي فانون يمدقف بلما تأيك نور بنات يسوى عمس يزتن عمت
ሽማግሌ እንዴት ብሎ ነው ፋኖን የሚደግፍ ብለን መጠየቅ ኖርብናል። ይሄ ፋኖን ትደግፋላችሁ የሚለው ምክንያት ነው፣ ጀስቲፊኬሽን ነው። ምክንያቱም ስርዓቱ በፊት ካንተ ጋር ባደረግኩት ውይይት ይሄ የአብይ መንግስት ጸረ ህዝብ ብቻ ሳይሆን እጅግ በጣም የሚዘገንን አሸባሪ መንግስት ነው፣ አሸባሪ መንግስት ነው። ሽብርተኛ መንግስት እንዲሁ ዝም ብለን አይ ግድ የለም ምናልባት ትንሽ እያሰቡ ሊመጡ ይችሉ ይሆናል እርቅና ሰላም ምናምን። እርቅና ሰላም እኮ ሊፈጠር የሚችለው ስርዓቱ ለሰብአዊ መብቶች እውቅና ሲሰጥ፣ ማንኛውም ኢትዮጵያዊ የትም ቦታ ለመኖር ይችላል ብሎ ሲያምን፣ የፖለቲካ ስልጣን የህዝብ ነው እንጂ የአንድ ወገን አይደለም ብሎ የሚያስብ ሲሆን ነው። ይህን የሚቀበል ስርዓት አይደለም። አብይ እና ካድሬዎቹ ካቢኔው ስርዓቱ እጅግ በጣም የሚዘገንን ጭፍጨፋ ባካሄድ ማንም ሊወቅሰኝ አይችልም፣ ማንም ሊመጣብኝ አይችልም። ኢምፒዩኒቲ የሚያሳይ ስርዓት ነው። ስለዚህ እኔ በጣም አስቸጋሪ ሆኖ የማገኘው ምንድን ነው፣ የአማራው ህዝብ እልቂት ተካሂዶበታል ካለ በኋላ የአማራው ህዝብ የተጋረጠበትን ችግር ለመቋቋም በአንድነቱን ለመስራት አለመቻላችን ነው በጣም የሚያሳዝነኝ። ምክንያቱም በህብረት ተነስተን በህብረት በአንድ ላይ ሆነን በአንድነት በህዝብ ግንኙነት በኩል በአቤቱታ በኩል ማለትም ኢንተርናሽናል ፐብሊክ ፖሊሲ በገንዘብ አስተዋጽኦ በኩል በመረጃ በኩል በአንድ ላይ ሆነን የአማራውን ግፍና በደል ለመታደግ ካልቻልን በስተቀር ይህን ችግር ልንወጣው አንችልም። የአብይ መንግስት ሌላው በጣም አስቸጋሪ ሆኖ ያገኘሁትና መነገር ያለበት የሚጠቀመው አማራውን ነው። አማራውን በልዩ ልዩ መንገድ ፔኔትሬት እያደረገ በውስጥ መሰሪዎችን እየላከ በውጭም አገር በውስጥም በሀገር ውስጥም አማራው በአማራው ላይ ደባ እና ሴራ እንዲሰራ እያደረገ ነው። ስለዚህ የአማራው ችግር አንዱ በውጭ ያለው ኃይል መበታተኑ ነው። እርስ በርሱ እየተዋቀሰ አንዱ ሌላውን እየጎተተ አንዱ ሌላውን እየወቀሰ ይሄ የእርስ በርስ መጓተት፣ የገመድ ጉተታ፣ የመወነጃጀል፣ የመወቃቀስ ሂደት በምንም አይነት የአማራውን መሰረታዊ ችግር ሊፈታው አይችልም። የፋኖን እንቅስቃሴ ለማጠናከር የምንችለው እና አማራው ካለበት አሰቃቂ እልቂት፣ የህሉና እልቂት ለመታደግ የሚቻለው በአንድነት ብቻ ነው እና በህብረት ለመስራት አለመቻላችን በጣም ያሳስበኛል። አቶ ሀብታሙ ከልብ አመሰግናለሁ። እንግዲህ በቅርቡ የአፍሪካ ህብረት ስብሰባ ይደረጋል። አንዱ የአፍሪካ ሀገራት የሚታወቁት እንግዲህ ቀደም ባለውም ዘመን ጭምር በየሀገራቱ ብዙ ጭፍጨፋ ይደረጋል። ስለ አፍሪካ ህብረት አንድነት እንግዲህ አሁን የትምህርት ጉዳይ፣ ሌሎች ጉዳዮች ይነሱበታል የሚባለው የአፍሪካ ህብረት ስብሰባን ተከትሎ የአድዋ ሙዚየም ሰርተናል። የአድዋ ሙዚየምን የአፍሪካ ሀገራት መሪዎች እንዲጎበኙ እቅድ አለ የሚል እንቅስቃሴና ሸብረብ ያለበት የሀገሪቱ አጀንዳ ይሄ ብቻ እንዲሆን የተደረገበትና በረሃብ ሳቢያ በጦርነት ሳቢያ በዚህ ሰራዊት አሰማርቶ ንጹሐን የሚጨፈጭፍበት አጀንዳ እንዳይሆን የተፈለገበት ምክንያት አለ። ሌሎችም ኢትዮጵያውያን እንግዲህ የአማራን ሞት በአማራ ላይ የተከፈተውን ጦርነት እንደ ሲኒማ ቆሞ የማየት ነገር ዛሬም አለ። ዛሬም ጉዳያቸው እንዳልሆነ ለስሙ ኢትዮጵያ ነኝ ይባላል። ነገር ግን አማራ ላይ ሁሉ ሰዓት እየወረደ ከሰባት ወር በላይ አንድም አደባባይ ወጥተው የሚያወግዙ እጅግ በጣም በጣት የሚቆጠሩ የሆነበት እንቅስቃሴ አለና በአንድ በኩል አማራን አዲስ አበባ አትገባም ከማለት ጀምሮ አማራን እናጠፋለን እናንበረክካለን በሚል ጦርነት ያወጀ አገዛዝ የአድዋ በዓልን እንዘክራለን እንግዲህ ባለፈው ዓመት የአድዋ በዓልን ዜጎችን አደባባይ ላይ እያዋረዱ እየደበደቡ ጥይት እየተኮሱ ቤተክርስቲያን ሳይቀር አስለቃሽ ጭስ ተኩሰው የሰው ሕይወት እስከ መጥፋት የደረሰበት በርካታ የአካል ጉዳት የደረሰበትና ለምን ባንዲራ ይዛችሁ ወጣችሁ፣ ለምን ምኒልክ አደባባይ ላይ በሕግ የተፈቀደ የአድዋ በዓል አከበራችሁ በሚል ያሁን
ሁሉ ግፍ የፈጸመ አገዛዝ ባንድራስ ሁለት ምላስ እንዲባል ዛሬ ደግሞ ያደዋ ድል ተቆርቋሪ ሆነው እነሱ ያደዋ ጀግኖች እነሱ ያደዋ ዘካሪዎች ሆነው ብቅ ያሉበት እንቅስቃሴ ያለና በተለይ አፍሪካ ህብረት ስብሰባ በቅርቡ አዲስ አበባ ስለሚደረግ የአፍሪካ ሀገራት ይሄ ሁሉ ጭፍጨፋ እየተፈጸመ ባለበት ሂደት ውስጥ የአፍሪካ ህብረት ተገቢውን ሚና እንዲወጣ ዲፕሎማሲያዊ ጫና ያስፈልግም ወይ? ከዚህ በላይ ዝምታ ምን ያስፈልጋል? ይሄ ተቋም እስከመቼ ድረስ ነው የጭፍጫፊዎች መሰብሰቢያ ብቻ ሆኖ የሚቀጥለው? በጣም መሰረታዊ ጥያቄ ነው። አንዱ ግድፈት የማየው አንዱ በጣም ትኩረት ያልሰጠነው ነገር ቢኖር እኛ ለአማራ ህዝብ ለኢትዮጵያ ለኢትዮጵያዊነት እንቆረቆራለን የምን ግለሰቦች እና ስብስቦች ለአፍሪካ አንድነት ድርጅት ለአውሮፓ አንድነት ማህበር ለአሜሪካ በአንድ ላይ ሆነን የአፍሪካ አንድነት ድርጅት የተመሰረተው በኢትዮጵያውያን ጥረት ነው። የአፍሪካ አንድነትን ድርጅት ሆስት የምታደርገው ኢትዮጵያ ናት በሚለው ዙሪያ ነገር ግን ይህች ሀገር ታሪካዊ ግዴታዋን እንድትወጣ የማያደርግ ስርዓት ተመስርቷል። ይሄ ስርዓት እጅግ በጣም ዘግናኝ በሆነ ደረጃ የአማራውን ህዝብ፣ የጋሞውን ህዝብ፣ የወላይታ ህዝብ፣ የጉራጌ ህዝብ፣ የአኝዋክ ህዝብ፣ የትግራይን ህዝብ በተደጋጋሚ ጨፍጭፎታል፣ እያዳከመው ነው፣ ኢኮኖሚ ኮላፕስ አድርጓል ብለን በአንድ ላይ ሆነን ለመከራከር አልቻልንም። እስካሁን ድረስ የአድዋ በዓል መከበር የጀመረው ዛሬ አይደለም። ኢትዮጵያውያን የአድዋን በዓል ሁልጊዜም ሲያከብሩት ይኖራሉ። ነገር ግን የአድዋን በዓል ለማከበር ኢትዮጵያን ተምሳሌት ሀገር ናት ለማለት ሰብአዊ መብቶች መከበር አለባቸው። የአፍሪካ አንድነት ድርጅት የፖለቲካ ድርጅት ነው። የፖለቲካ ድርጅት እንደመሆኑ መጠን በአማራው ላይ የሚካሄደውን እልቂት፣ በትግራይ ላይ የተከሰተውን በአማራው ላይ የተከሰተውን እጅግ በጣም የሚዘገንን ረሃብ፣ በአንዳንድ ቦታዎች በኦሮሚያም ክልል ጭምር የሚካሄደውን እጅግ በጣም የሚዘገንን ረሃብ እና የኑሮ ውድነት በአጠቃላይ በአዲስ አበባ ዙሪያ በሰላም ለመንቀሳቀስ የማይቻልበት ሁኔታ መኖሩን፣ ይህንን ሁሉ እኛ ማቅረብ ነበረብን። እድሉን አልተጠቀምንበትም። በጣም የሚያሳዝነኝ አንዳንድ የተጠቀሙ ግለሰቦች እንዳሉ ለመግለጽ እፈልጋለሁ። ውስጥ ለውስጥ የአፍሪካ አንድነት ማህበር ያለውን ሁኔታ በደንብ እንዲረዳው የሚያደርጉ ውስጥ ለውስጥ የሚሰሩ ግለሰቦች እንዳሉ አውቃለሁ። ትችት የማቀርበው ግን በኢትዮጵያ እና ኢትዮጵያዊነትን እንደግፋለን የሚሉ የአማራውን ሕዝብ ህልውና የመደገፍ ግዴታ አለባቸው። ከአማራው ሕዝብ ህልውና ውጭ ኢትዮጵያ ልትኖር አትችልም። ይህን በምልበት ጊዜ ኢትዮጵያ የአማራ ሕዝብ አገር ብቻ ናት ማለት አይደለም። ነገር ግን አማራውን እየጨፈጨፉ የአፍሪካ አንድነት ህያው ሊሆን አይችልም። እንዲሁ የፖለቲካ ስብስብ ነው ተብሎ የሚጠራው ምንም ፋይዳ ያለው ነገር አይሰራም ተብሎ የሚወቀስበት የአፍሪካ አንድነት ማህበር ድርጅት ምክንያት አንዱ በእያንዳንዱ አገር ውስጥ የሚካሄዱ ሰብአዊ መብት ጥሰቶች፣ ሙስና፣ ሌብነት፣ ውንብድና እንዲቆም የማድረግ ኃላፊነታቸውን አልተወጡም የሚል እንትን ዘገባ ነው ያለው። ስለዚህ እኔ በአፍሪካ አንድነት ማህበር ድርጅት ላይ ትችቱን ከማቅረብ የበለጠ የሚያሰጋኝ ምንድን ነው? እኛ ኢትዮጵያውያን በአንድነት ሆነን ለሰብአዊ መብቶች ስኬታማነት፣ ለአማራው ሕዝብ ጭፍጨፋ መቆም በአንድ ላይ ሆነን ልናስተጋባ አልቻልንም። ለምሳሌ ባለፉት 7 ወራት አብይ አህመድ እና አገዛዙ የትግራይን ጦርነት አበቃ ብሎ የፕሪቶሪያን ስምምነት ከፈረመ በኋላ
ወደ ሌላ ጦርነት ነው የሄደው። ለምንድን ነው እንጂ ኢትዮጵያ ጦርነትን በጦርነት እየተካች ዘላለም ልትኖር አትችልም? ህልውናዋ ስጋት ላይ ደርሷል። ኢትዮጵያ ሉዓላዊ መብቷንም ልታስከብር አልቻለችም። ለምሳሌ በሰሜን በኩል ሱዳን የያዘችው መሬት እንደተያዘ ነው። በጋምቤላ በኩል ያለውን ሁኔታ በደንብ ታዳሚዎች ያውቁታል። በአገር ውስጥ ህገ ወጥነት እጅግ በጣም በሚዘገንን ደረጃ ከፍተኛ ደረጃ ላይ መድረሱን በኦሮሚያ የተከሰተውን ህገ ወጥነት ጋርዲያን በደንብ አድርጎ አቅርቦታል። ይህንን ሁሉ በአንድ ላይ ይዘን ለምንድን ነው እንጂ በአንድ ላይ ሆነን ይህ ስርዓት አምካኝ ነው፣ የአብይ ስርዓት ካልተወገደ በስተቀር ኢትዮጵያ ታሪካዊ ሚናዋ ልትጫወት አትችልም፣ የአፍሪካ አንድነት መስራች ሀገር ሆና ሆስት እያደረገች ነገር ግን ለሰብአዊ መብቶች እንክብካቤ ተጻራሪውን ነው የምታደርገው? የአብይ መንግስት ጸረ ህዝብ ነው። ጸረ አማራ ብቻ ሳይሆን ጸረ ህዝብ ነው፣ ጸረ ሰላም ነው፣ ጸረ ፍትህ ነው፣ ጸረ ዲሞክራሲ ነው ብለን ለመከራከር ለምንድን ነው ያልቻል ነው የሚለውን ጥያቄ ለማቅረብ እፈልጋለሁ። በእኔ በኩል ይሄ ስርዓት በምንም አይነት ካልተቀየረ በስተቀር በአማራው ላይ የሚካሄደው እልቂት፣ በጋሞው ላይ የሚካሄደው እልቂት፣ በጉራጌው ላይ የሚካሄደው እልቂት፣ በአንድ አካባቢ ደግሞ በኦርቶዶክስ ሃይማኖት ላይ ተከታዮች ላይ የሚካሄደው ኦሮሞዎችን ጨምሮ የሚካሄደው እልቂት በምንም ሊያቆም አይችልም። ምክንያቱም ስርዓቱ አምካኝ ነው፣ ስርዓቱ ሽብርተኛ ነው፣ ስርዓቱ አፋኝ ነው፣ ስርዓቱ ጸረ ሰላም ነው። በሰላም ለመኖር የሚቻልበት ሀገር አይደለችም እኮ ኢትዮጵያ። በአሁኑ ጊዜ የተዋረደች ዝቅ ያለች ሀገር ናት። በፎሪን ፖሊሲ በኩል ያለውን እንመልከት። የአፍሪካ አንድነት ማህበር በአዲስ አበባ በሚሰበሰብበት ጊዜ ይሄ እብሪተኛ መንግስት ለምንድን ነው የሶማሌላንድን ልክ እንደ ነፃ ሀገር የቆጠረው ብሎ መጠየቅ ይኖርበታል። ይሄ ሁኔታ አሁን ካልተስተካከለ በስተቀር ይሄ መንግስት ከቀጠለ ለአፍሪካ ቀንድ፣ ለምስራቅ አፍሪካ፣ ለአፍሪካ ጠንቅ ነው ብሎ ማሰብ ይኖርበታል። ይህን ለማድረግ ግን ግፊት ያስፈልገዋል። ግፊቱ ሊመጣ የሚችለው ከማን ነው? ከተጠቂው ነው። ተጠቂው ማን ነው? የኢትዮጵያ ህዝብ ነው። ተጠቂው ማን ነው? የአማራ ህዝብ ነው። የአማራው ህዝብ ጥቃት ተጠቂነት ለሁሉም ኢትዮጵያውያን ተጠቂነት ነው ብለን የምንነሳበት ጊዜ ዛሬ ነው። ይህን ካላደረግን ግን ስርዓቱ እያፈነ ዛሬ መራዊ የተከሰተውን ሌላ መራዊ እየተካው እንዲሄድ ያደርገዋል። ስለዚህ እኔ ትልቁ ትኩረት ማድረግ ያለብን ይሄ ስርዓት መወገዝ ብቻ ሳይሆን በምንም አይነት መወገድ ያለበት ነው ብለን መነሳት ይኖርብናል። ያን ካላደረግን ግን ዝም ብለን በእንዝላልነት በአድርባይነት አይ ነገ ይሻሻላል በሚል ነገ ሊሻሻል የሚችለው እንዴት ነው? 6 ዓመት ሙሉ እኮ አየነው የአብይ አህመድ መንግስት አምካኝ መሆኑን። ከዚህ የበለጠ ከመራዊ የበለጠ እልቂት መቼ እንዲከሰት እንፈልጋለን? ስንት ህዝብ ነው የተጨፈጨፈው እንጂ አብይ አህመድ ስልጣን ከያዘ በኋላ ስንት? በቅጡ እናውቀዋለን። አንዳንድ ሰዎች 1 ሚሊዮን ይላሉ፣ አላውቅም። እኔ አሃዙን በትክክል ለማወቅ አይቻልም። ምክንያቱም የሚጨፈጨፈው ህዝብ እጅግ በጣም ብዙ ነው። በወለጋ፣ በሰሜን ሸዋ፣ በጎጃም፣ በጎንደር፣ አሁን በጋይንት በሰርግ ላይ አቶ ሀብታሙ፣ ሰርግ በጣም የተቀደሰ ነገር ነው በኢትዮጵያ ውስጥ። ሰርግ ኢላማ ሊሆን አይችልም። ሰርግን እኮ ኢላማ ያደረገ አገዛዝ ነው ይሄ። ይቅርታ ሊደረግለት የማይችል ሽብርተኛ አገዛዝ ነው በእኔ በኩል። ስለዚህ ያለን አማራጭ ምንድን ነው የሚለው በጣም ያሳስበኛል። ያለን አማራጭ አማራው እርስ በርሱ መናኮር አይደለም፣ እርስ በርሱ ገመድ ጉተታ አይደለም። አንዱ ሿሚ አንዱ ተቺ የሚሆንበት ሁኔታ ያለፈ ነው። ስርዓቱ በአማራው ላይ እጅግ በጣም የሚዘገንን እልቂት እያካሄደ ነው። አማራው የገጠመው የህልውና ጥያቄ ነው ብለን ካመን በአማራው ላይ የሚካሄደውን ጭፍጨፋ ልንቋቋመው የምንችለው በአንድነት ብቻ ነው። በአንድነት በምልበት ጊዜ ምን ለመስራት ነው የሚለውን አንድ
بزمان غير نوسين نغرين برو ولا دروغم بتغبار تفتنوس كمشرشا كهزب غير كموالو نغر جندمو بيجزيو اغنيتين برون دغاف لراسا شونا لبودنا شوتكم بشادر غو تغلو ميدالايت لو راسا شهدو سراتوس كمال لتفيد رسوبتنك سكاسيا لنا كزيدا توست ممار نتيا كتال هجنا سرات بل بتغريتن ورا جلس نتيا لو اسرار بكوميتي ممرا بتدرجمان غيري تاوكا تتياكي نتيا لبتاسرار بابزانيو يلم بابزانيو يلم سلازي بزيو نيتاوس دغمو يان تكتلو ميمتو قرانيوچ مغواتتوچ است يتگبا كزي الفو چگرو ودمريت لاي لماس گبات ميدرگو طرتوچ يالونا يهونه بوتا بقا مبال يلبتم وي او او اون يمتاو مسرتاو يهونه ياستساسب دخمت عدلا الناس لاي تنش يمسلون اني هولو نگر او قالو بيه يمتاج سوا در لهم تاو قالو تتياكنتنا حالا فينت منور اللبتن لالن ين اني مدقفانو تتياكنتنا حالا فينت للكيت تتياكو مانو بساميانو طورنت كيزي كاند مليون بلاي يميون وغنو تشاچن تشفشفوال بلنال لزيا تتياكو مانو لزيا بحالا فينت يميتياكو مانو سراعاتو چمرنو يابي يمنجس چمرنو هواهات چمرنو لأيكونوميو ودمت بساميانو طورنت بيچه 28 بليون دولار انبسمنت ودموال تبوال كزيا بحالا باماروك البتكايدو سنت بليون بر اندو الدماء لما السب كلالنو ماسا يميشافتشف كالتوشن يميشافتشف تبرتويتوشن يميعودم دلديوشن يميعفرس فابريكاوشن يميعودم سرعاتنو يعدلو بزي تتاياك النت بحلافي النت يميطاياك ماننو سرعاتونو سرعاتونو سرعاتو بمربت كزي يامارو كل الأمرار يا عبي يبلسقنا منقس أمرار يهوات أمرار النزيم مالتينو نقرقن تتاياك النتن حلافي النتن لما تأياك راساكن حلافي موهنا نور بالنار تتاياك عش موهنا نور بالنار إنيا تتاياك النتن مرخ تقبلن بحلافي النتن يسران نووي يميلون تياك لما أقرب فلقالو دياسفوراو منم بماشا مدرجة بزو لهاجرو يلفا مهنون اكبلالو بامارو بكلم يتلايو امساب لا يميون درجوتوش اهون لما استارك مكرا يادرقنو اماراون كامارا قار لما استارك بدام ميزاقنو نكونو اماراون كامارا قار لما استارك بزو تراتي يتدرقنو انتم يادرقنو للوش ميادرقسنو انيام يادرقنو لمن دنو مسارتو يشكرو من دنو انجي اماراو كامارو قار يمي يبت جمد يمغواتت بس بلا ما تايك نور بنار تطياقنتنا حلافنت يلهو هنيتا سرالانو مجمريا تطياق مهون يالبن راساچنن مجمريا حلافنت موسد يالبن راساچنن تطياقنت مندرو تطياقنتاچن ينيا حلافنتاچن لاماراو لقيتنو فانو اندو زمولو بسمراي يمشكركر اكل ادلم بهزب يتدغفا حزبن አለን ታድርጎ ደጀን አድርጎ የሚንቀሳቀስ ወታደራዊ ኃይል ነው ስለዚህ ይሄንን ኃይል ማጠናከር አለብን ካል በግልጽነት በሐላፊነት ሪስፖንሲብል በሆነ መንገድ በተጠያቂነት እኛ መስራት ይኖርብናል አንዱ ሌላውን የሚያመክን ከሆነ አንዱ በሌላው ላይ ሴራ የሚያካሄድ ከሆነ አንዱ ሌላውን የሚጠልፍ ከሆነ ተጠያቂነትና ሐላፊነትን የሚያሟላ እንግስቃሴ አይደለም ማለት ነው ስለዚህ መጀመሪያ መከመጫ እንዳለችው ዝንጀሮ መጀመሪያ ማስተካከል ያለብን የራሳችን አስተሳሰብ ነው ፓራዲም ኦፍ ቲንኪንግ የራሳችን አስተሳሰብ የስራት መወገድ አለበት የስራት አምካኝ ነው ስሙ ብልጽግና ቢባልም አምካኝ ነው ኢኮኖሚውን እንመልከት ስንት መረጃ ያስፈልገናል እንጂ የኢትዮጵያ ህዝብ በኑሮ ውድነት እየተሰቃየ ነው በኑሮ ውድነት እየተሰቃየ ነው ህዝብ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ አይችልም
سلام النار قاتع سلاليلا مرت يعلبت بوتا مرت كعلبت بوتا ومرت ودللبت بوتا لما انقاسا قاسم تشالبت هونيتا يلم زقنو جبهه ماركتو بدم لينكاساكا سالشالب ماكرو ايكونوميك بوليسي ايتوبيا بادونو بادونو روال مكفل ما تشيل اگر لا مدرساتين كلهم ياوقوال يا دبابي مسترنو نغرغن درون لمغزات نشلالن انديت دياسبورا يا دو حلافنت مندنو لهذه يقوم لفتي يقوم لديمقراسي يقوم لكلنت يقوم أنا وين سايد اللي بلن متأييك نور بالنار سلازي لما أتك على اللي منفلقه من دنو تتأييك أن حلافنت يمجمرو كراساتنو كراس كبيتينو كراسينو مجمرو بحلافنت إنا بتتأييك أن إتوبيان إتوبيان لما تادر كفلوك يا مراون هزو متادر قلبي مكنياتهم يا مراو هزو يمفلقو فتنو يا مراو هزو يمفلقو بكل نت منورنو يا مراو هزو يمفلقو ديموكراساو يونا سرعات اندي مسارتنو يا مراو هزو يمفلقو هقا منقصو اندي كايرنو النزيو هلو لما درق عمرا مهونا أسفلقم سباوي فترة مهنو بيتوبياوينت نامنا اللن بعدوا نامنا اللن كان عدوا يهلوم إتوبياوين وطيت يتقل وطيت مهنون عامنا اللو نقرقن عدوان لما تادق يمنشلو سباوي مبوتوش نكبرو كان تليسن سراب كانو سباوي مبوتوش دقمو عماراونا ليتو عاي قدير لما عماراو يتشف شف يا أمارو سباوي ما بتقال تكبرة اندي تلونا يا رومو اللي كبر يميشلو اندي تلونا يا قراجو يا تقريو اللي كبر يميشلو بلما تأييك نور بالنار آهون يالبن الجيك بتام يميزاقن الفتنة من دنو باعند النتونن بأمارو لا يميكاهدو الكيت إتوبيان يا فرساتال لكتنوم لأفريكا كند لمسراك أفريكا تانك نو بلن يمن نصابت بزي زارينو عبي يعمد يهي اللي يدرقو يشدم بمنم مكنياتهم يمفلقو ببارلاما لاي سنة قريو سماوتن بتعمنو يزاقنناي بيتوبيا وست هيفن قنتن فترنا لي يالنو اندي يتبلونو عطو هفتامو هيا اسك 30 مليون هزف يمن رابطبات هاقر عرات نتبع 5 مليون هزف يتفناك قلبات هاقر سو بلتوي ما عدربات هاقر انديت نو انجي قنتن بمدر لاي فترنا بلو لنا قري شالو بلو متى هيك نور بلنا دكتور اكلوك بطعم يا صفران يا مقدي مني الدرق مكنياتهم هزبو لما بتو سكالتا قلنا سكالتنا السادرس سو بياد باباي بتفا كتر يسونا جندا هزبو من عينة تج أباجون يتاوست اندالي كبارلامو بكر بركات زيغوش بمن عينة فداوست اندالو بغلس امتاوكناو لسونا لقوات دنگوچو هيفن نو كيتم تسبسوا يمت أهيل بهزب تقل تالفو سلطة اللي كوتا بحالا اندفلقاتشو نسو بچا تناغاري نسو بچا بالغزينا ترنيا بمهون دوم ترنيا بچا سهون سلطانو مجمرينيانو زلالة منكو يالن بميل نسوحان يجفه جفو لما قتلي الله چون فلاغوت بغلس إياسا يونو أبي ياندو يا بريتوريا سمنة تميلو تنجدي بهواتم بكل يتفلس أمو جف جفا اللي بزوك زي انجدي مايكادرا سيبال كمايكادرا بوهالا بيچنام بغاليكومام بتلايو بوتاوش يتفلس أمو جف جفا وچالو هم مراوي سنلم قدم سيل تكسوتال بدبو قندرم بسمين شوام بولوم بغجام بتلايو أكبروشم يتفلس أمو تقاتوش بزيت ورنات يتفلس أمو تقاتوش لون داند ماسا يامي درق بتنكسكاسي لنا عندو يا بريتوريا سمنة تولتوم جف جفوش تم جاچون بدم يتاطبو نسو باسنسوت اورنت سابيا لفصموت يتور وانجل بسباي مبت لاي لتفصمو وانجل تطياقينت انداينور بمراباوان تباباريوچاچو اماكانينت انتمتو تبابلو ملسو فلاغوتاچو لماساكات يتسمامو بتيدتالنا ابي اندي هينتون دردرنا سمنت يلمدبت يدتال اهونم نصوحان يچفچفه نو ايه تورنت سيجمر تنغروال غنا بزوحان سلاماوي سوجين چفچفه هونيتاون ارغاغالو قطاطرالو بلو كابيني سبسبا تناغرو اللابي يتناغرو نمي فلسم يفلسم عال يچفچفال ولا ليچفچفال ميچفچفون اجوس ك انديسبسبس كالتدرغنا كذا سيقاج كنوربت سلطان لاي تگفتروس كالو دقدرس طفاتو اندميقتل يتاوق نونا كزي هايل گا كزي بهالا يمارا حزب من اينت دردر نو ميادرغو كليلوچ هايلوش گا ليلوچ يهزباچن تقمنا اسكبرالن كميلو گا تدرادرو زاگر لاي زلاقي سلامنا متتمامن ميمطابت بمنگس سلطان سم چفچافينا زرهنيوش سلطان لاي ماوطوبت ياندندو حزب بسلام تكبرو مينوربت
ሁኔታ ካልሆነ በስተቀር ከዚህ ኃይል ጋር ምን አይነት የሰላም ንግግር ነው ከዚህ በኋላ ሊኖር የሚችለው? እነሱ በደም እየታጠቡ በሰላም ስም በድርድር ስም ራሳቸውን ከተጠያቂነት ያወጡ ዛገር ላይ ዘላቂ ሰላም መምጣት ይችላል? ያማራ ሲህልውና ትግል ይቀርፋሉ በዚህ መንገድ? አጣጣም አይቀርፍም። ባጭሩ ያማራው የህሉና ጥያቄ የስራት ጥያቄ ነው፣ የመዋቅር ጥያቄ ነው፣ የመርህ ጥያቄ ነው፣ የገቨርናንስ ጥያቄ ነው። ስለዚህ ያማራው ህዝብ ካሁን በኋላ በምንም አይነት በኢትዮጵያ ውስጥ በሰላም በእርቅ የሚኖርበት ሁኔታ አይታየኝም። መጀመሪያ ቅድመ ሁኔታዎች እኮ አሉ። አንዱ ቅድመ ሁኔታ የአብይ አህመድ የጀመረውን ጦር በአስቸኳይ ማቆም አለበት በመረው ላይ አንዱ እሱ ነው። ሁለተኛው በተደጋጋሚ እንደገለጽኩት የአብይ አህመድ ጦር ብሔራዊ ጦር አይደለም። በነገራችን ላይ አገር አቀፍ ጦር አይደለም እኮ የአብይ ጦር ብዬ ነው የምጠራው። የአብይ ጦር ከአማራው ክልል መውጣት አለበት። ከመቶ ሺህ የማያንሱ ወገኖቻችን የፖለቲካ እስረኞች ሆነዋል። እነሱ መፈታት ይኖርባቸዋል። ኢትስ መስት ከአማራው ክልል ጦር ሰራዊቱ መውጣት አለበት። የአብይ ጦር ሰራዊት የታሰሩት ወገኖቻችን በአስቸኳይ መፈታት አለባቸው። የሽግግር መንግስት መመስረት ይኖርበታል። የሽግግር መንግስት ስል ብሔራዊ የአንድነት የሽግግር መንግስት ማለቴ ነው። ምክንያቱም ብዙ ነገሮች ስርዓት ወለድ ስለሆነ ህገ መንግስቱ መቀየር አለበት። ያን ለማድረግ ኢትዮጵያ የመንግስት ስርዓት ኑሯት ህዝቡ እርስ በርሱ እንዳይባላ ለማድረግ አገልግሎት እንዲቀጥል ይሄ አገር አቀፍ የሆነ የአንድነት የሽግግር መንግስት እንዲመሰረት ጥረት ማድረግ ይኖርብናል። ጥረት የሚያደርጉ ኃይሎች እንዳሉ አውቃለሁ። ስለዚህ በምኞት ብቻ ኢትዮጵያ ሰላማዊ ሀገር ትሆናለች የሚለውን አልቀበልም። ምኞት ነው፣ ምኞት ነው። ቅድም አንተም እንዳመንከው እንደተቀበልከው በኢትዮጵያ ውስጥ ገነትን መስርቻለሁ ብሎ የሚቃዥ ግለሰብ ገነት ብትፈጠር ብትመሰረት ደስ ይለኛል። በመሬት ላይ ግን ገነትን የሚመሰረት መንግስት አይደለም። ይሄ አምካኝ የሆነ መንግስት ገነትን ሊመሰረት አይችልም። ዛፍ ተከላ ብቻውን ሕያው ሊሆን አይችልም። ህዝብን ሊያገለግል አይችልም። ህዝብን ሊመግብ አይችልም። ህዝብ የሚፈልገው በሰላም ወጥቼ ልግባ፣ የዕለት ጉርሴን ላግኝ፣ የስራ እድል ይኑረኝ፣ ለመንቀሳቀስ ልቻል የሚል ህዝብ ነው ያለው። ህዝቡ ቅድም እንዳልከው ሸክም የሚችል ህዝብ ሆኖ ነው የማገኘው። ሁልጊዜ በሸክም ላይ ሸክምን እየተካ የሚኖር ህዝብ ነው። ህዝቡ ግን ከአሁን በኋላ እራሱ ካለው ችግር ለመውጣት የሚችለው ህዝቡ ሲነሳ ነው። አደራ የሚለው ዝም ብሎ ለፖለቲካ ኤሊቶች ብቻ ሊተወው አይችልም። መነሳት አለበት። መብቴ ተጥሷል፣ ህይወቴ ተበክሏል፣ የመኖር እድሌ የመነመነ ነው። ስለዚህ ከአሁን በኋላ ሌላ ምን ሊመጣብኝ ይችላል ብሎ ህዝቡ መነሳት ይኖርበታል። ህዝቡ ከተነሳ ይህ ስርዓት የሚቆይበት እድል የለውም። በመጨረሻ የአሜሪካ መንግስት አምባሳደሩ የተናገሩት ትክክል ነው። በመራዊ ለተከሰተው እልቂት ነፃና ገለልተኛ የሆነ መርማሪ ቡድን መኖር አለበት ብለዋል። ትክክል ነው። ያ መርማሪ ቡድን የውስጥ ሊሆን አይችልም። ምክንያቱም በውስጥ ያሉ ምሁራንም ቢኖሩ አዋቂዎች፣ ልምድ ያላቸው ግለሰቦች ቢኖሩ በነፃነት ሊሰሩ አይችሉም። አስገዳጅ የሚሆነው የተባበሩት መንግስታት የሰብአዊ ድርጅት ካውንስሉ የሰየማቸው ነፃና ገለልተኛ የሆኑ ኢንቨስቲጌተሮች ራፖርተርስ ወደ ኢትዮጵያ ሄደው ይህን ምርምር ቢያደርጉ ነው። በተጨማሪ እና በመጨረሻ ከዚህ በፊት በተደጋጋሚ እንዳልኩት ለሰሜኑ ጦርነት እልቂት በኃላፊነት የተጠየቀ ኃይል የለም። አሁንም በአማራው በምዕራዊ ለተከሰተው እልቂት በኃላፊነት የሚጠየቀው ማን ነው ብለን መጠየቅ ይኖርብናል። በመጀመሪያ ደረጃ የፌዴራሉ መንግስት አመራር ጠቅላይ ሚኒስትሩን ጨምሮ ነው። እነዚህ ተጠያቂዎች ናቸው በኃላፊነት በጦር ወንጀል በአማራ ህዝብ እልቂት ተጠያቂዎች ናቸው። ይህን ተጠያቂነት ግን እኛ በደንብ አልሰራንም። ውጭ ያለ ነው ማለቴ ነው፣ እኔን ጨምሮ
እንዴት ነው ልንሰራ የምንችለው? አሁን በቅርቡ ታዳሚዎች እንደሚያውቁት የደቡብ አፍሪካ መንግስት በፍልስጤማውያን ላይ የሚደረገውን ጭፍጨፋ በሚመለከት ደቡብ አፍሪካና ሌሎች ሀገሮች ተስማምተው የተባበሩት መንግስታት ዓለም አቀፍ ፍርድ ቤት ክስ አቅርበው ነበር። ያ ክስ ተሰምቶ እስራኤል የምታካሄደውን እልቂት እንድታቆም ጠይቋል። እኛ ለምንድን ነው ወዳጅ ሀገሮችን ጠይቀን የአብይ አህመድ መንግስት በሚያካሄደው እልቂት ላይ የሰሜኑን ጦርነትን ጨምሮ ተመሳሳይ የሆነ ክስ ለማቅረብ ያልቻልነው ብለን መጠየቅ ኖርብናል? ይህን ጥያቄ አቀርባለሁ። አይ እንግዲህ ዶክተር አክሎክ በተደጋጋሚ እንግዲህ ጥያቄው ይቀርባል። ዞሮ ዞሮ እነሱ ቀደም ሲል ጦርነቱ ትግራይ ውስጥ ያለ ሲያሰሙት የነበረውን ድምጻቸውን የአውሮፓ ህብረትን ጨምሮ የአሜሪካ ወቅቱ አስተዳደርን ጨምሮ በየደረጃው ያሉ ዲፕሎማቶች፣ የአፍሪካ ህብረት የሚባለው ሁሉም ሲያቀርቧቸው የነበሩ አቤቱታዎችና ሌላው ቀርቶ ጦርነቱን ረዘም ያለው ጦርነት የተደረገው እንግዲህ አማራና አፋር ክልል ጦርነቱን ጎትተው ካመጡ በኋላ ነው። 8 ወራት ነበር ትግራይ ውስጥ ጦርነት የነበረው። ከዛ በኋላ የነበረው እንግዲህ አመት ከአራት ወር በላይ በእነዚህ አካባቢዎች ጦርነቱ በነበረ ጊዜ ይደርሱ የነበሩ ሰብአዊ መብት ጥቃቶችን ወደ ጎን በማድረግ ጥያቄውን የነሱን የህወሓትን የፖለቲካ አጀንዳ ለማስፈጸም ሲያደርጉ የነበረ እንቅስቃሴ ነውና በአንድ በኩል በተጨባጭ የሚታየው የምዕራቡ ዓለም የራሱን ፍላጎት ለማሳካት አይቶ እንዳላየበት የሚሆንበት እርምጃ እንግዲህ ከሩዋንዳ ጭፍጨፋ ጀምሮ በተደጋጋሚ ብዙ የተባለበት ስለሆነ እዛ ውስጥ መግባቱ ብዙም ትርጉም የለውም። መረጃ ስለሌላቸው አይደለም ዛሬም የአውሮፓ ህብረት ተነስቶ ያው በምዕራዊ ጉዳይ ላይ በገደምዳሜ ለመናገር የሞከረበት እንቅስቃሴ አለ። ኢትዮጵያ ውስጥ የተፈጸመ ያለውን ነገር ያውቃሉ። ሌላው ቀርቶ በቂ መረጃ አላቸውና ምናልባት ከዚህ ቀጥሎ በተለይ ፋኖ የሚወስዳቸው እርምጃዎች ይሄ የጠላት ኃይል እንግዲህ ሰላም የምትፈልጉ ከሆነ ጠመንጃችሁን አውርዱ ይባላል። ጠመንጃ ያልታጠቁ ሰላማዊ ሰዎች ናቸው። በአማራ ማንነታቸው ሳቢያ ከቤት ውስጥ ባሉበት ከቤት እየወጡ ሬሳቸው መንገድ ላይ ተረፍርፎ የታየበትና ንጹሃን የተጨፈጨፉበት ሂደት አለና ይሄ አገዛዝ አብይን አምኖ የአማራ ህዝብ ጠመንጃውን ፈቶ ሰላም ይመጣል የሚለውን በተደጋጋሚ አብይ ያሰማራቸው እነ ተመስገን ጥሩነ እና ሌሎችም አማራ ክልል እና ፌዴራል መንግስት ላይ ስልጣን ላይ ያሉን የሚሉ ባንዳዎች የአማራ ህዝብ ትጥቅ እንዲፈታና ይህን ተከትሎ ሰላም እንደሚመጣ የሚደረጉ ቅስቀሳዎች አሉና የአማራ ህዝብ ትጥቅ ፈቶ ቢሆን ኖሮ ምን ሊፈጠር ይችል ነበር? አሁን ከምናየው ጭፍጨፋ በሚሊዮን የሚቆጠር ለመጨፍጨፍስ ወደኋላ ይላል ወይ ይሄ አገዛዝ? እና የአማራ ህዝብ ህልውናውን ለማስከበር የሚያደርገውን ትግል አጠናክሮ ከመቀጠል የተለየ አማራጭ አለው ወይ አሁን ባለው ተጨባጭ ሁኔታ? አቶ ሀብታሙ የለውም። ቅድም ደጋግሜ ስለተናገርኩት ልድገመው። የአማራው ህዝብ የሚታገለው ለህልውናው ነው። ህልውና ለመታገግ ከተፈለገ የፋኖ እንቅስቃሴ መደገፍ አለበት የሚል ጠንካራ የሆነ አቋም ነው ያለኝ፣ የማያሻም አቋም። በዘላቂነት ስመለከተው የፋኖ እንቅስቃሴ እየጠነከረ ይህን መንግስት ለማንበርከክ የሚችልበት እድል በሚፈጠርበት ጊዜ ሊኖሩ የሚችሉ ሁኔታዎች፣ የፖለቲካ ሁኔታዎች አሉ በጋራ የሚሰሩ። እነዚያን ወደፊት እንነጋገርባቸዋለን። በአሁኑ ወቅት ለምዕራዊ እና መሰል ጥቃቶች በየቀኑ ለሚደረገው የድሮን ጥቃት፣ በየቀኑ ለሚደረገው እጅግ በጣም አስከፊ የሆነ እልቂት በጋይንት ጎንደር፣ በሰሜን ሸዋ፣ በወለጋ፣ በአዲስ አበባ ዙሪያ፣ በጎጃም፣ በሸዋ፣ በወሎ ለሚካሄደው እልቂት ዋና ደጀን ሆኖ የሚከራከረው ፋኖ ነው፣ የሚዋጋው ፋኖ ነው። ስለዚህ ፋኖን ትጥቅ ፍታ ብሎ መናገር አማራውን እጅህን ሰብስበህ እልቂት እንዲከሰትበት አድርግ እንደማለት ነው። እኔ በምንም አይነት ፋኖ ትጥቁን መፍታት የለበትም የሚል አቋም ነው ያለኝ። መፍታት የለበትም። ለማን ነው የሚፈታው? ለመንበርከክ? አማራውን ለከፋ እልቂት ለማዳረግ? ኖ፣ ሊሆን አይችልም። ስለዚህ ያለን አማራጭ የፋኖን እንቅስቃሴ በተባበረ በአንድነት መደገፍ ብቻ ነው። ሌሎች ፋኖን የመሰሉ እንቅስቃሴዎች በሌሎች አካባቢዎች፣ በሌሎች ክልሎች እንዲከሰቱ ማበረታታት ነው። የፖለቲካው ስራ ይሄ ነው። የኢትዮጵያ የወደፊት እድል የአማራው ብቻ አይደለም፣ የእናንተም ነው ብሎ ለጋሞው፣ ለጉራጌው፣ ለአኝዋኩ፣ ለሶማሌው፣ ለትግሬው ማቅረብና በአንድነት ሆኖ ይህችን ሀገር መታደግ ነው። ግን የአማራውን እልቂት ሊታደግ የሚችለው ፋኖ ብቻ ነው። ፋኖ ብቻ ነው። ቀስ በቀስ ጥሩ ነገር ጥሩ የሰማሁት ነገር የፋኖን እንቅስቃሴ
የፖለቲካ ሶሉሽን ካልመጣ በስተቀር የማይቆም መሆኑን የምዕራብ አገሮች ተቀብለውታል። እርቅና ሰላም ይውረድ ብለው የሚናገሩት ምንድን ነው? ለራሳቸው ጥቅም ሲሉ ይህች አገር ታሪካዊ የሆነች በአፍሪካ ደረጃ በህዝብ ብዛት ሁለተኛውን ደረጃ የያዘች ሀገር፣ ለወደፊቱ በጣም ጠንካራ ኢኮኖሚ ሊመሰረትባት የምትችል ሀገር፣ መፈራረስ የለባትም የሚል አቋም አላቸው። ከራሳቸው ጥቅም አንጻር ሲያዩት ማለት ነው። ነገር ግን ከኢትዮጵያ ህዝብ ጥቅም አንጻር ሲያዩት መጀመሪያ መከራከር ያለበት፣ መዋጋት ያለበት፣ መታገል ያለበት፣ አንድነቱን ማጠናከር ያለበት ህዝቡ ነው፣ የአማራው ህዝብ። አጋሮችን መሰብሰብ ያለበት የአማራው ህዝብ ነው። ምክንያቱም ተጠቂ የሆነው የአማራው ህዝብ ነው። በዘውግ ደረጃ በኢትዮጵያ ውስጥ ማን ነው ኢላማ የሆነው በዘውግ ደረጃ ብለን ብንጠይቅ ሁሉንም መስፈርቶች፣ የእልቂት መስፈርቶች የሚያሟላ አማራው ነው። ስለዚህ አማራው ህዝብ ያለው አማራጭ ትግሉን ማጠናከር ብቻ ነው፣ እምቢተኛነቱን ማጠናከር ብቻ ነው። ይህንን የሚያደርገው እንቅስቃሴ ደግሞ በአሁኑ ጊዜ ፋኖ ነው። ከዚያ ውጭ ማን አለ እንጂ አይ ሌላ አማራጭ አለ ብለው የሚከራከሩ ሰዎች ካሉ እነሱ እስኪ ሀሳባቸውን ያቅርቡልን። እኔ ግን በተደጋጋሚ አጠናክሬ ለማቅረብ የምፈልገው መሰረታዊ ሀሳብ አማራው ያለው አማራጭ ራሱን መታደግ ብቻ ነው። ራሱን ከእልቂት መከላከል ብቻ ነው። ሊከላከል የሚችለው ዝም ብሎ ከቤቱ ቁጭ ብሎ እየጸለየ አይደለም። ምክንያቱም የፊቱ ላይ የተጋረጠው የአብይ ኦሮማ ስርዓት ጨፍጫፊ መሆኑን ያውቀዋል። የማይምር መሆኑን ያውቀዋል። መራዊ ጥሩ ምሳሌ ነው። በማይካድራ ነው የተካው አብይ። ማይካድራን ያካሄደው ወያኔ ነው። መራዊን ያካሄደው የአብይ ብልጽግና ፓርቲ ነው፣ አገዛዝ ነው። ስለዚህ ያለው አማራጭ አንድ ብቻ ነው። በአንድነት ሆኖ የፋኖን እንቅስቃሴ ያለምንም ብዥታ፣ ያለምንም ማመናታት መደገፍ ነው። ይህን ካደረግን የፖለቲካ አቅማችን ጠንከር ብሎ ይወጣል። ለመደራደር የምንችልበት እድል ይኖረናል። አለያ ግን አማራው የዘላለም ባሪያ ከመሆን አልፎ ህልውናው ሙሉ በሙሉ አደጋ ውስጥ የገባበት ሁኔታ ተከስቷል። ስለዚህ ለህልውና አስፈላጊው በአንድነት ሁሉ መታገል ብቻ ነው። የሚታገለው ኃይል እንዳልኩት ፋኖ ነው። ፋኖን ከመደገፍ ውጭ ሌላ አማራጭ አይታየኝም። አመሰግናለሁ። ከልብ አመሰግናለሁ ዶክተር አክሎክ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለነበረን ቆይታ እግዜር ይስጥልኝ። መልካም ጊዜ ሁንሎ። አቶ ሀብታሙ እንደገና ላመሰግን እፈልጋለሁ። ምክንያቱም በመራዊ የተከሰተውን በሌሎችም አካባቢዎች የተከሰተውን ከዚህ በፊት አንድ ቃለ ምልልስ አድርገህ ነበር። የአማራ ህዝብ ለምንድን ነው የአማራ ፋኖ ለመደገፍ ያልቻል ነው በአንድነት ሆነ ለምንድን ነው የሚለውን ጥያቄ ያቀረብከውን በጣም አመርቂ የሆነ ውይይት ስለሆነ ላመሰግን እፈልጋለሁ። እንግዲህ ሌላ ምድል እንደሚኖረን ተስፋ አደርጋለሁ። በጣም አመሰግናለሁ ወንድሜ። ከልብ አመሰግናለሁ። እግዜር ይስጥልን። መልካም ጊዜ ሁንሎ። አሜን። ታንክ ዩ። ከልብ አመሰግናለሁ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቶች ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸርንቆይ